Artis Asras Mansabaste. With Yadis Asras Mint Sabazat Ing Admachoch Indi Hunalachu. Bechapek Asafar Kadam Mivalo Zaman Indi Hone. Bechapek Asafar Yemigenu Yetent Bala Batoch Yetim Hone Yetim Sigwazu Ashkar Waym Ajabi. ያስከትሉ ነበር በተለይ በሄዱበት ወይም ባረፉበት ቦታ ጊዜያዊ መጸዳጃ ጉድጓድ የሚቆፍር ባለ አንካሴ ጫፍ ዘንግ ያዛሽከር አይለያቸው የዚህ አሽከር ስራ ጌታው ባረፉበት ቤት ዙሪያ ከለላ ያለው ቦታ ፈልጎ ጉድጓድ መቆፈር ነው ከዚያም ጌታው ተጸዳርተው ሲያበቁ ያንን ጉድጓድ መልሶ መድፈን ነው በዚህም ክፍያው ለየት ያለ ነው ጉድጓድ ቆፋሪው በዚህ መሰረት አንዱ ባላባት አሽከራቸውን አስከትለው ወደ አንድ ድግስ አመሩ እዛም ከአቻዎቻቸው ጋር ሆነው ሲበሉ ሲጠጡ አመሹ በመጨረሻ ወገባቸውን ለመፈተሽ አሽከራቸውን አስከትለው ወደ ውጭ ወጡ እንዳጋጣሚ ሆኖ አገልጋያቸው ከብጤዎቹ ጋር ሲጫወት ሲበላና ሲጠጣ መደበኛ ስራውን ረስቶት ኑሯል ቢሆንም በዛ ሰዓት አልቆፈርኩም ቢል የሚደርስበትን የከፋ ቅጣት ያውቀዋል ስለዚህም የሆዱን በሆዱ ይዞ ጌታውን ጠቀም ያሉትን እየመራ ወደ ጓሮ አመራ ባላባቱ ካሁን አሁን ተቆፍሮ ወደ ተዘጋጀው ቦታ ያደርሰኛል ይያሉ ሲጠባበቁ አገልጋያቸው አጃቢያቸው ግን ቦታው የጠፋበት በማስመሰል ከወዲያ ወዲህ ያዞራቸው ጀመር አልደረስንም እንዴ ሲሉት ጌታዬ ደርሰናል በዚህ በኩል ሄደትም በል ይላቸዋል አሁንም ወገባቸውን ይዘው ሆዳቸውን እያሻሹ እንዴት ነው አልደረስንም ሲሉት ጌታዬ ደረሰናል እያለ በጫካው ውስጥ ይሽለኮሎካል ከፊት ከፊታቸው እየመራ ጉድጓዱን የሚፈልግ መስሎ ቀደም ቀደም አላቸው በመጨረሻ አገልጋዩ ጉድጓድ የሚፈልግ መስሎ ስውር ያለ ቦታ ቆመባቸው ባላባቱም ጫናው እየገፋ ሳያስቡት መጣና ባላባቱ በቆሙበት ሁሉ ነገር መጣና አመለጣቸው ይህንን የሰማ አገልጋይ ካለበት ሆኖ ጌታዬ ጉድጓዱን አገኙት እንዴ አላቸው እርሳቸው ግድ የለም ዛሬ እንዳዋረድ ከኛ አለቀህም ብለው ያገኙበት ቦታ ላይ ጉድጓዱ ተቆፈረ ሲያገኙ ሁሉን ነገር ሜዳው ላይ ጨረሱት ውድ ያዲስ 1879 አድማጮች የታዘዝነውን ስራ መስራት ውጤታማ ያደርገናል ስራችንን በአግባቡ ከተወጣን ውጤታማ እንሆናለን ይህን ለማድረግ ውስጣችንን ለስራ ማነሳሳት ያስፈልጋል የተነገረንን ነገር ማድረግ ከዚያም መተግበር ውጤቱ ለራሳችን ነው ይህንንማ መቻጣ ነው ሁሌም በትጋት በንቃት እየሰራን ውጤታማ ሆነናል በዚህም እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል ውድ ቤተሰቦቻችን በወዳጅነት እንቀጥል በአብሮነት እንዝለቅ ታሪካችንን እያወቅን ትውልድ ተሻጋሪ ስራ እንስራ ይህ ነው ሀገርን ወገንን የሚያኮራ ዝግጅታችንን አድምጠው አስተያየቶን ይስጡን የእውነት ከልብ እናመሰግናለን ሁሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙን የሚያዙ ይህን ታሪክ ሰምተው ዛም እንዳይሉ ለወዳይ ዘመደው ያጋሩ አረሰው
بنكجو زه يميلون ايات عالم ملكة انك انك ما درقن انداي زنكو كلا بنامة سجن علم بكت اي تاريك انك انعي علم بارنت اتشنن كف فتر كنال مسجان اتشنن كلا بقر بنال نامة سجن علم አዲስ 1878